በበርካታ ሀገራት የተማሪዎችን የቃላት ችሎታ ለማዳበር የሚያግዙ የተለያዩ ውድድሮች ይካሄዳሉ። በሀገራችንም ከተጀመረ 5 ዓመታት ያስቆጠረው ኢትዮጵያን ስፔሊንግ ቢ ቃላትን በትክክል የመጥራት ውድድር በ2008 ዓ.ም ከተወዳደሩ 700 ሺህ ተማሪዎች መካከል ምርጥ 50 ውስጥ ለገቡ 45 ታዳጊ ተወዳዳሪዎች ከብርሃን ባንክ ጋር በመተባበር የቁጠባ ባህልን እንዲያዳብሩ ሽልማት አበርክተውላቸዋል። ባንክ አካውንት ተከፈተላቸው። በዚህ እድሜያቸው ብዙዎቹ አይታቸዋል። የ8-9 ዓመት ልጆችም አሉ። በዚያ ተከፈተላቸው። ምንድነው አሁን ይህንም የሚያሳየው ሪስፖንስብል ተማሪዎች ሪስፖንስብል አዳልትስ የራሳቸውን አካውንት ማኔጅ ማድረግ እንደሚችሉ ለማድረግ ነው። ስለዚህ ዛሬ ደስ የሚል ነገር ነው። ለ45 ተማሪዎች አካውንት ተከፍቶ እዚህ ላይ የልጆቹን አቺቭመንት ሴሌብሬት እያደረግን ነው ማለት ነው። ለልጆች እውቀት መዳበር ቋንቋ ወሳኝ ነው በሚል መፈክር ውድድሮችን በማካሄድ ላይ ያለው የኢትዮጵያ ስፔሊንግ ቢ ዓለም አቀፍ መግባቢያ ለሆነው ለእንግሊዝኛ ቋንቋ ልዩ ትኩረት በመስጠት በመስራት ላይ ይገኛል። ይህም ታዳጊ ተማሪዎች የእንግሊዝኛ ቋንቋ ክህሎታቸው እንዲያበለጽጉ ከማገዙም በተጨማሪ የንባብ ባህላቸውን ማዳበር እንዲችሉ አስተዋጽኦ የሚያበረክት መሆኑ ተነግሯል። ሪዲንግ ሀቢት ዲቨሎፕ እንዲያደርጉ ነው። እነዚህ ልጆች አሁን ለዚህ ውድድር ሲዘጋጁ መጽሐፎች ያነባሉ። በዚህ በምንቀው ነገር ላይ ነው እየሰራ ነው ያለ ነው። ወደፊትም የምነስፋፋው አለ። አሁን ሂስትሪ ቢ የሚባል በአማርኛ የሚዘጋጅ ፕሮግራም እያሰብን ነው። ከተለያዩ አፕሊኬሽኖች ላይ በማጠናበት ጊዜ እሱ የበለጠ ይረዳል እና እናትና አባቴም ይጠይቁኛል። ትምህርት ቤትም ከልጆች ጋር ጠናለሁ። ከሰው ጋር የመግባባት እንትናችንን በጣም ያዳብራል ብዬ አስባለሁ። ሲቀጥል ደግሞ የማንበብ የመጽሐፍ ምናምን ክህሎችን በጣም ያዳብራል። ተማሪዎቹ ከዓለም አቀፍ የስፔሊንግ ውድድር በተጨማሪ የተለያዩ የአፍሪካ ሀገራት የተሳተፉበት ላይ አፍሪካ ስፔሊንግ ውድድር ላይ በመሳተፍ ከደቡብ አፍሪካ ቀጥሎ የሁለተኝነት ደረጃ ለማግኘት በቅተዋል። በተማሪዎቹ የተገኘው ውጤትም እንደ ሀገር ትልቅ ኩራት ነው ተብሏል። ያለፈው ዓመት ሰላም የምትባል ከስኩል ኦፍ አይጎዳ ያሸነፈች አሜሪካ ሄዳ ነው ፓርቲስፔት አድርጋ መጥታለች። ግን ደግሞ ምል አፍሪካን ስፔሊንግ ቢም ደግሞ እናደርጋለን። 9 አፍሪካን ሀገሮች ናቸው ባለፈው ሳውዝ አፍሪካ ተደርጎ የነበረው። የኛ ልጆች ሄደው ሁለተኛ ነው ከአፍሪካ ሀገሮች። ያውም እንግሊዝኛ መጀመሪያም ሁለተኛ ቋንቋችን አይደለም፣ ግን ኢትዮጵያ ሬፕሬዘንት አድርጎ መምጣት ትልቅ ነገር ነው። ስለዚህ የኛ ልጆች በጣም ብቃት ያላቸው ልጆች ናቸው። በደንብ ከተሰራባቸው ከናይጄሪያ፣ ማላዊ፣ ዚምባብዌ ከተለያዩ ከአፍሪካ ሀገራት እንዳለ ወደ 10 ሀገራት ነበሩ እና እሱ እንዳለ ተሰባስበው ኢትዮጵያንም ጨምሮ ሳውት አፍሪካ ጆሃንስበርግ ሄደን ሁለተኛ ወጣት። የዘንድሮ ውድድርም በየትምህርት ተቋማቱ የተጀመረ ሲሆን በ2008 ዓ.ም አሸናፊ የሆኑ ታዳጊ ወደ አሜሪካ በመጓዝ በውድድሩ ላይ ተሳታፊ ሲሆን ወላጆቹ፣ መምህራንና የትምህርት ተቋማት ታዳጊ ተማሪዎች የቋንቋ ችሎታቸውን እንዲያዳብሩ የሚያደርጉትን ማበረታታትና ክትትል እንዲሁም ድጋፍ ተጠናክሮ ሊቀጥል ይገባል ተብሏል። ልጆች የሚፈልጉትን ነገር ወላጆች አውቀው ወላጆች እዛ ነገር ላይ ማበረታታት መቻል አለባቸው እና እነዚህ እዚህ ያሉት ወላጆች ሌሎችም አሉ። አሁን የክፍለ ሀገር ልጆችም አልመጡም 45 ውስጥ ያሉ እና በጣም እውነቴን ነው መጨብጨብና መደነቅ ያለባቸው ትምህርት ቤቶችም ወላጆችም አሉ። ክፍለ ከተማና ሪጂናል ፕሮግራማችን ከጥር 2 እስከ ጥር 30 ነው የሚደረገው። ሚያዝያ 16 ላይ ፋይናሉ አለን ማለት ነው። ከዛ እሱን ደግሞ ብለን ፋይናሉ የአፍሪካን ስፔሊንግ ቢ ፋይናል ዘንድሮ እዚህ መሆን ነበረበት፣ ግን በአንዳንድ በተከሰቱ ነገሮች ወደ ኬንያ ተዛውለዋል። ስለዚህ 3 ልጆችን ይዘን ወደ ኬንያ እንሄዳለን ማለት ነው።